ሰላም እንደምን አላችሁ? ተመልሰን ተገናኝተናል። ዛሬ የምነግራችሁ ዩቲዩብ ቻናል ለምትጀምሩ ወይም ዩቲዩብ ቻናል ለጀመራችሁ ሰዎች እጅግ በጣም ጠቃሚ ነገሮችን ነው የምነግራችሁ። ኢትዮጵያ ውስጥ ዩቲዩብ ቻናል ብከፍቱ በአጭር ጊዜ ውስጥ የማያድጉና እጅግ በጣም ድካም የሚጠይቁ 3 የቻናል ሐሳቦችን በዚህ ቪዲዮ ላይ እናያለን። እነዚህን ሐሳቦችን ከማታ ጀምሬ ረጅም ዓመት ሰርች አድርጌያለሁ። ረጅም ዓመት ዩቲዩብ ላይ ቆይቻለሁ። በደንብ አይቻቸዋለሁ። እነዚህ ሐሳቦች ለማደግ እጅግ በጣም አልፊ ሆኖ አይቻቸዋለሁ። ብዙ ሰዎች ጀምሮቸው ወይም መስራት ጀምረው ትተዋቸው የወጡ ሐሳቦች ናቸው። እነዚህ 3 ሐሳቦች ወይም እነዚህ 3 ሐሳቦች ተጠቅማችሁ ዩቲዩብ ቻናል ከፍታችሁ እንዳትደክሙ ለእናንተ ለመንገር ያዘጋጀኋቸው 3 ሐሳቦች ናቸው። ይህ ቻናል ከተመቻችሁ እውነታዎችንና የተለያዩ ጠቃሚ ኦንላይን ስራዎችን በትክክል የሚከፍሉና የዩቲዩብ አንዳንድ ጠቃሚ ቪዲዮዎችን የምሰራበት ዩቲዩብ ቻናል ነው። ሰብስክራይብ በማድረግ ቤተሰቡ ነው። 3ቱንም ሐሳቦች ጽፌና አረጋግጬ የመጣሁት ነው። ኢትዮጵያ ውስጥ ቻናል ለመጀመር የምትፈልጉ ወይም ቻናል ከፍታችሁ እየሰራችሁ ያላችሁ ሰዎች የቴክኖሎጂ ቪዲዮዎችን ወይም የቴክ ቪዲዮዎችን መስራት ኢትዮጵያ ውስጥ እጅግ በጣም አስቸጋሪ ነው። ኢትዮጵያ ውስጥ የቴክኖሎጂ ቪዲዮዎችን ሰርቶ በአጭር ጊዜ እይታ ማግኘት፣ ሰብስክራይበር ማግኘት፣ ብዙ እይታ ተመልካች ማፍራት እጅግ በጣም አዳጋች ነው። ምክንያቱም ገና የቴክኖሎጂው ዓለም እያደገ ስለሆነ ወይም ገና እየጀመረ ስለሆነ እነዚህን ቪዲዮዎች ሰርቶ ዩቲዩብ ላይ በአጭር ጊዜ ማደግ ከባድ ነው። የቴክኖሎጂ ቪዲዮዎች ጥሩ ገንዘብ መስራት ቢችሉም እይታ ለማግኘትና ሰብስክራይበር ለማግኘት ግን እጅግ በጣም አዳጋጆችና አስቸጋሪዎች ናቸው። ስለዚህ የቴክ ቪዲዮዎች ላይ ባትሰማሩ እመክራችኋለሁ። ብዙም የቴክ ቻናሎች ኢትዮጵያ ውስጥ ነበሩ። ብዙዎቹም ስለ ቴክኖሎጂ ማስተማር ጀምረውና ብዙ ሂደው ነበር። አብዛኞቹ ግን ቀይረው ወደ ኢንተርቴንመንቱ ዓለም መጥተዋል። ምክንያቱም ኢንተርቴንመንት በጣም በአጭር ጊዜ የሚያድግና ብዙ ሰዎች የሚወዱት ነገር ስለሆነ ወደ ሪያክሽን ኢንተርቴንመንት ቪዲዮዎች ዙረዋል። ሁለተኛው ደግሞ የፈጠራ ስራዎችን መስራት፣ ለምሳሌ የተለያዩ ወንበሮችን ስትጠግኑ፣ የተለያዩ እቃዎችን ስትሰሩ፣ በጭቃ በወረቀት በምናምን አድርጋችሁ የፈጠራ ስራዎችን እየሰራችሁ ዩቲዩብ ላይ በአማርኛ ቋንቋ መልቀቅ እጅግ በጣም አዳጋችና እይታ የማያገኝ ቻናል ውስጥ ተመድቧል። እንደዚህ አይነት የፈጠራ ስራ መስራት የምትችሉ ሰዎች ካላችሁ፣ እንደዚህ አይነት ፈጠራ ስራዎችን እየሰራችሁ መልቀቅ የምትችሉ ሰዎች ወይም የምትፈልጉ ሰዎች ካላችሁ ቪዲዮን በአማርኛ ቋንቋ ሳይሆን ከቻላችሁ በእንግሊዝኛ፣ ካልሆነ ዩቲዩብ ላይ ኮፒራይት ፍሪ ሳውንዶችን ብቻ በመጠቀም እንደዛ እያደረጋችሁ መልቀቅ ትችላላችሁ እንጂ በአማርኛ ወይም ለኢትዮጵያን እጅግ በጣም አስቸጋሪ ነው። ኢንተርናሽናል ቪዲዮ ካረጋችሁት ግን ከዓለም ዙሪያ ስለሆነ እጅግ በጣም ይታይላችኋል። ብዙ ሰው በዓለም ዙሪያ ላይ ያይላችኋል ማለት ነው። ስለዚህ እነዚህም ነገሮች ላይ ባትሳተፉ እጅግ በጣም ጠቃሚ ነው። ሌላኛው ደግሞ የትንሽ ለማደግ የሚያስቸግረው ቻናል በኤዲቲንግ ዙሪያ መስራት፣ ባነሮችን፣ ፎቶሾፖችን ማስተማር፣ ከዛ በተጨማሪ ደግሞ ቪዲዮ ኤዲቲንጎችን ማስተማር እጅግ በጣም ለማደግ የሚያስቸግር ቻናል ነው። ገና ሰው ፎቶሾፕን አያውቅም። ገና ሀገራችን ውስጥ ፎቶሾፕ አልተለመደም። ኤዲቲንግም በቅርብ ጊዜ ነው እንደ ኮርስም ፍሪላንስ ላይ አፕወርክ ላይ ስራዎች መጀመር ሲጀምሩ ሰዎች ወደዛ ነገር መግባት እየፈለጉ ያሉት። ስለዚህ እነዚህን ነገሮች በኢትዮጵያ ውስጥ መስራት ወይም እነዚህ ቻናሎችን መስራት በአጭር ጊዜ ማደግ ያስቸግራል። ፍላጎቱ ካላችሁ ወይም ብዙም ስለ እይታም ስለ ሰብስክራይበር ማያስጨንቃችሁ ከሆነ እነዚህን ነገሮች ብትሰሩት ለራሳችሁ ፍላጎት እንደ ፍላጎት እጅግ በጣም ጠቃሚ ናቸው። ግን በአጭር ጊዜ አድጎ ገንዘብና ጥሩ ነገርን ይሰራል ብሎ ማሰብ እጅግ በጣም አዳጋች ነው። ይህንንም ከግምት ውስጥ ልታስገቡት ይገባል። ሌላኛው እጅግ በጣም አዳጋችና ለማደግ ትንሽ የሚያስቸግረው ስራ ጥገና ስራዎችን፣ ስልክ ስትጠግኑም ይሆናል፣ ኮምፒውተር ስትጠግኑም፣ እነዚህን ነገሮችን ሰርቶ መልቀቅ በአጭር ጊዜ ለማደግ እጅግ በጣም አስቸጋሪ ነው። ምክንያቱም የጥገና ቪዲዮዎች ሰዎች ነገሮች ሲበላሹባቸው ሰርች እያደረጉ ስለሚያዩ እጅግ በጣም አዳጋች ነው። የእንግሊዝኛ ቋንቋ ከሆነ ግን ብዙ ዓለማት ላይ ሰርች ስለሚደረግ በአጭር ጊዜ መታየት ይችላል ማለት ነው። እነዚህን ነገሮች አውቃችሁ በእነዚህ ነገሮች ላይ ባትሰማሩ ወይም ዩቲዩብ ላይ በእነዚህ ነገሮች ባትገቡ እጅግ በጣም ትጠቀማላችሁ ብዬ ስላሰብኩ ነው ይህን ቪዲዮ ያዘጋጀው። እውነታውን ብቻ ነው የምነግራችሁ። ስለ ዩቲዩብም ይሁን ስለ ኦንላይንም ስራ ያለውን እውነታ እዚህ ጋር የምነግራችሁ ነው የሚሆነው። ምክንያቱም ረጅም ጊዜ በቴክኖሎጂ ለፍተው ቴክ ስራዎችን ሰርተው ብዙ ሰዎች ፌል ስላደረጉ እናንተም እነዚህ ነገሮች ላይ ሳትገቡ የተሻለ እይታ ያላቸውና የተሻለ ተፈላጊ ያላቸውን ሐሳቦች መርጣችሁ ወደ ዩቲዩብ እንድትቀላቀሉ እጅግ በጣም የሚጠቅም ቪዲዮ ነው ብዬ ስላሰብኩኝ ነው የመጣሁት። ከወደዳችሁት ሁላችሁም ላይክ አድርጉት። ከኔ ጋር በቀጣይ ቪዲዮ መገናኘት ከፈለጋችሁ ናሆምን ቤተሰብ ማድረግ ከፈለጋችሁ
የሰብስክራይብ ምልክቷን በመጫን የደወል ምልክቷን ኦን ላይ በማድረግ ሁልጊዜ የመለቃቸው ቪዲዮዎች በለቀቁ ሰዓት ለእናንተ ይደርሳል። ናሆም አክሊሉ ነበርኩ። በቀጣይ ቆንጆ ቪዲዮ እስከምንገናኝ በያላችሁበት ቸር ሰንብቱ።